የመጀመሪያው ትርክታቸው ሰሜን እዝ ተጠቃ ነበር እንደሚታወቀው። ከዛ በኋላ ህግ የማስከበር፣ ከዛ በኋላ የህልውና ዘመቻ ወዘተ የሚሉ ሲያሜዎች ሲሰጡት የራሳቸውና ባለም አቀፍ ማህበረሰብ የታዩ የጦርነት ውድቀቶችም ጭምር ገምግሟል። እነዚህ ሰዎች እንደሚታወቀው 1964 ኖቬምበር 4 56 ዓመታት ከኢትዮጵያ ጦርነት 56 ዓመታት በፊት አንድ ሐሰተኛ ትርክ ተፈጥሮ ነበር ዓለም ላይ። አሜሪካ ከግዛቷ ውጪ ከካይዳቻቸው ጦርነቶች ሁሉ ጦርነት የሚባለው የቪየትናም ጦርነት ነው ጎልቶ የሚወጣው። ለዛ ጦርነት የተፈጠረው ትርክት የጦር መርከባችን ዲዲ 731 የምትባለው በቪየትናም ባህር ኃይል ላይ ተጠቃች የሚል ነበር። ይሄ ከ56 ዓመታት በኋላ ተጠቅመውበታል።